ላሚንዬ አንደኛ ዓመት እንኳን ተወለድሽልን እያል አሁን ትንሽ ያው የምንችለው የዲኮር ስራ እየሰራ ነው እና በዚህ ጀምረናል። አብራችሁ የምትቆዩ ማተጋዘር ነው። ያው ዲኮር ላይ ብዙ ማለት ነው እንግዲህ ያው መቼስ ያው ለእህቴ ብዬ ነው እና ይህን ያሰራራት ኔ ይህን ሀፒ በርት የሚለው አንድ ላይ ይፋል ክሬት ካንስል ማለት ነው። ግን ወደ ላይ ወጣ ቤ ወደ ላይ እንደዚህ ካረ ይሄ በኋላ ሲወድ ይሄ ቀለም ይሆናል። ግን አሁን በዚህ ጋር እና በዚህ ጋር እና ይሄ እንዴት ነው የምትለው? ፊኞቹን እንግዲህ እንዴት ነው? አረ ነኝ ይቺ ዞን እንደዚህ ወደዚህ ጠጠር ወደ ቆመችበት ጋር አልቆ እንደዚህ ወደዚህ ነው ጠጠር ወደ ልጅ ጋር እንደዚህ ወደ ጠጋ እንደዚህ ቁጭ ይርዘም ችግር አለ። ምንም ማድረግ አይቻልም። እንደውም ጋራኝ አፍኛ ደግሞ በዚህ ጋር ሰቅራለሁ መሰለኝ። ሶስት ሶስቱን እያደረገን እስኪ እንሞክር። ካለማለት ቀይረዋለን። ያው እንግዲህ ሞቅ ደመቅ አድርገን ነው ዛሬ ዝግጅታችን። በጣም ትንሽ ይከብዳል እና የዝግጅታችን ተካፋይ ነው ደግሞ በአክብሮት ተጋብዛችኋል። ማንም ሰው መቅረት አይቻልም። እሺ ያለ የቱቱ ከመሆን ነበር ጥቁር የለም እንዴ?
እሷ ነው የምትተኛው። እሱ እየቆጠረ ነው። የሚጣ ዳቦ መጣ። ዳቦ መጣ። አቤት፣ በጣም ነው የሚከብደው። የት ጋ? እዛ ጋ ነው የሚሆነው። እሺ፣ ለአሁን አድርገው። እዚህ ጋ ይቀመጥ። ሌላም ጋ ስላለ አንድ ተሳሳማችሁ በጣም። እማማ እንዴት ነሽ? ነይ ግቢ። የስ የዘለቀት ነይ ግቢ። ነይ ቁጭ በይ። አለ።